ፓርቲው የአመራሩን አቅም ሲገነባ አመራሩም የፓርቲውን አላማ ተረድቶ በቁርጠኝነት ህዝቡን ሲያገለግል የሀገሪቱ የለውጥ ጉዞ ቀጣይነት ይኖረዋል ነው ያሉት በስልጠናው ማስጀመሪያ መድረክ ላይ የተገኙት የደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ሀላፊ አቶ አክሊሉ ለማም የኢትዮጵያን ብልጽግና እውን ማድረግ የሚችል አቅምና ጥሩ ቁመና ላይ ያለው ፓርቲ ና መንግስት የመገንባትና በሂደት የጀመርነውን የለውጥ ጉዞችንን። አጠናክሮ ማስቀጠል ነው ዋና አላማ ሴንተሩ ግን የአመራሩን ፖለቲካዊ አቅም ማጎልበትም በየጊዜው የሚፈጠሩ ሀገራዊ ፈተናዎችን መሻገርም ሆነ ማሻገር የሚኖርበት አመራሩ ነው የሚሉት ደግሞ በምክትል ርዕሰ መስተዳደር ማድረግ የስልጤ ዞን ዋና አስተዳዳሪ አቶ አሊካድር ናቸው ተገማች የሆነ ይህ ተገማች የሆነ ፈተና አለ ሰው እነዚህም ፈተናዎች የሚሻገረውም የሚያሻግረውም ይሄ አመራር ነው ስለዚህ ይሄን መረዳት ይጠበቃል ማለት ነው የአመራር የአቅም ግንባታ ስራ የአንድ ወቅት ተግባር አይደለም አመራር በዋነኛነት የሚገነባው በእለት ተዕለት ተግባር እንደሆነ ይታወቃል ከዚህ በተጨማሪ ግን የጠራ አስተሳሰብ መያዝ የጠራ አመለካከት መያዝ ይጠበቃል አመራሩ ቀጣይ ትልልቅ ስራዎች ይጠብቆታልን ብለዋል በሀገራችን ውስጥ የፖለቲካ ብልጽግና እውን ማድረግ አለብን የኢኮኖሚ ብልጽግና እውን ማድረግ አለብን የማህበራዊ ብልጽግና እውን ማድረግ አለብን አመራር አንዱ ተልኮ የሚሆነው ይሄ ነው ተጨማሪ ተልኮ ለሌሎች ፖለቲካ ተፎካካሪ የፖለቲካ ፓርቲዎች ምቹ የፖለቲካ ምህዳር መፍጠር ከዚህ አመራር ይጠበቃል የህዝቡ ግፊትና ቁጣ ያመጣው ይህ አመራር በእያንዳንዱ ጉዳይ ህዝቡን እያሳተፈ የህዝቡን ጥያቄ የሚመልስ መሆን አለበት ሲሉም ይገልጻሉ የዞኑ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ቀድሮ አብደላም የብልጽግና አመራር ገና ከጀምሮ ይሄንን የተረዳ ነው በህዝብ ግፊት የመጣ ነው ስለዚህ አመራርነት ለህዝብ የቆምን እስከሆነን ድረስ ወይም ደግሞ ለህዝብ የተሰለፈ አካል እስከሆነ ድረስ በእያንዳንዱ ጉዳዮች ላይ ህዝብን እያሳተፈ ህዝብን እያሳተፈ ህዝብን ባሳተፉ ጉዳዮች ላይ የመልካም መስተዳደር ችግሮችን እየፈታ እያደመጠ መኬሄድ አለበት የስልጠናው ተሳታፊዎችም መሰላጫጭር ስልጠናዎች ያለ ልዩነት ለነባሩም ሆነ ለአዳዲሶቹ በእኩል መሰጠቱ እኩል የሆነ አቅም ይፈጥራልም ይላሉ በልሹ አሰራርን የሚታገል ሙስናን የሚጸየፍ በለውጥ ብቻ የሚተጋ መሆኑን የሚያስገነዝብ በመሆኑ በዚህ የተነሳ እንደዚህ አይነት አጫጭር ስልጠናዎች እጅግ በጣም ወሳኝና ጠቃሚ ናቸው የአመራር አቅምንም ይገነባሉ ለህዝብም ውጤት ያመጣሉ የለውጡ አመራር የማህበረሰቡን ኦሮሮ ማድመጥ አድምጦ ምላሽ የሚሰጥ ማህበረሰቡን የሚቀርብ ትላንት የነበሩ የኢፍታዊ ችግሮችን ለመፍታት ዝግጅ የሆነ አመራር ነው ይህን አመራር ደግሞ የበለጠ በስልጠና በአቅም ማጎልበት ስላለብን በዛ ደረጃ ይህ ስልጠና አገልግሎት ይኖራል የሚል ሀሳባለን ከለውጥ በኋላ ይሄ የመጀመሪያ የስልጠና ነው አመራሩ ስለተናገረ ብቻ ከድህነት አይወጣም ቆራጥ ሊሆን ከደባል አጀንዳም ሊላቀቅ ይገባል ሲሉም በምክትል ርዕሰ መስተዳድር ማድረግ የዞኑ ዋና አስተዳዳሪ አቶ አሊ ከድር አሳስበዋል እንደ ሀገር ያሉ ፈተናዎችን ለመሻገር የአመራር ቁርጠኝነት ተኪ የሌለው ውሳኝ ጉዳይ ነው የሚሆነው ቁርጠኝነት ከሌለ ስለተናገርም ብቻ እነዚህን ፈተናዎች አልፈን አገር ማሻገር አንችልም ስለዚህ ከዚህ ስልጠና የሚጠበቀው ነገር አንዱ የምንወጣባቸውን መንገዶች አውቀን በጋራ መትመም በጋራ መዝመት ነው ሌላ ደባል ከሆኑ አጀንዳዎች ነፃ መሆን ይጠይቃል ማለት ነው ስለዚህ ህብረተሰብ የማይጠቅም አጀንዳ ደባል አጀንዳ ነው የሚያለው የግል አጀንዳ ነው የሚያለው ስለዚህ ከግል አጀንዳ ከግል ስሜት ከግል ፍላጎት ወጥቶ አጠቃላይ ህብረተሰቡን ወደፊት የሚያሻግር በሁሉም ዘርፍ በኢኮኖሚውም በማህበራዊም በፖለቲካውም በሁሉም ዘርፍ ህብረተሰቡን ወደፊት የሚያሻግር ስራ በቁርጠኝነት መስራት ይገባዋል ይህ አመራር በዞኑ ለአምስት ተከታታይ ቀናት እየተሰጠ ባለው ስልጠና በዞኑ ውስጥ ካሉ አስር ወረዳዎችና ሶስት የከተማ አስተዳደር የተውጣጡ አመራሮች እየተሳተፉ ይገኛሉ